ድሬቱ ሚዲያ በጥር ቀን 22 2011 ዓ.ም ምረት በለተሩብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ዲቦራ ታደሰ ነኝ። የመከላከያ ሰራዊት ቀን የሰራዊቱንና ህዝቡን ትስስር የበለጠ ለማጠናከር ያስችላል። በመጪው ወር የመጀመሪያ ሳምንት የሚከበረው የመከላከያ ሰራዊት ቀን በዜጎችና በሰራዊቱ መካከል ሊኖር የሚገባውን ትስስር ለማጠናከር እንደሚያግዝ የኢትዮጵያ አየር ኃይል አዛዥ አስታወቁ። በኦሮሚያ ክልል መንግስትና በኢትዮጵያ አየር ኃይል አዘጋጅነት በአዳማ ከተማ የሚከበረውን 7ኛውን የመከላከያ ሰራዊት ቀን በማስመልከት የአየር ኃይል አዛዡ ብርጋዴር ጄኔራል ይልማ መርዳሳ መግለጫ ሰጥተዋል። በዓሉ ሰራዊቱ የተሰጠውን ህገ መንግስታዊ ተልዕኮ ለመወጣትና የሀገሪቱን ሉዓላዊነት ለማስጠበቅ የሚያስችል አቅም ያለው መሆኑን ለማሳየትም አይነተኛ መንገድ መሆኑን ብርጋዴር ጄኔራል ይልማ በመግለጫቸው ጠቅሰዋል። በበዓሉ ላይ የሚቀርቡት የተለያዩ ወታደራዊ ትርኢቶችና ትዕይንቶች የሰራዊቱን የመፈጸም አቅም ከማሳየት ባሻገር የሰራዊቱን ህዝባዊነት ለማጠናከር የሚያስችል ገጽታ ለመገንባትም ያለው ፋይዳ ከፍተኛ መሆኑን ተናግረዋል። ከአዳማ ባሻገር ሰራዊቱ በሚገኝባቸው የሀገሪቱ ክፍሎች በበዓሉ በተለያዩ ትዕይንቶች እንደሚከበር ገልጸው ከህዝቡና ከሰራዊቱ አባላት የተውጣጡ አካላት የሚሳተፉባቸውና በሀገር መከላከያ ሰራዊቱ ህዝባዊነትና ግዳጅ አፈጻጸም ላይ ያተኮሩ የፓናል ውይይቶች ይካሄዳሉ ብለዋል። ከመጪው የካቲት 2 ቀን 2011 ጀምሮ ለስድስት ተከታታይ ቀናት የሚቆየውን በዓል በማስመልከት ከሚከናወኑት ሁነቶች መካከል የአየር ኃይልን ጨምሮ የተለያዩ የሰራዊቱ መሰረተ ልማት አውታሮች ጉብኝት፣ የአየር ኃይል ትርኢትና ስፖርታዊ ውድድሮች ይገኙበታል። ከዚህም ሌላ የደም ልገሳን፣ የጽዳት ዘመቻንና የመሳሰሉትን የሚያካትት የተለያዩ የበጎ ተግባር አገልግሎትም በሰራዊቱ አባላት ይከናወናሉ ተብሏል። የካቲት 7 ቀን 2011 ላይም በዓሉ በአዳማ ስታዲየም ከ2000 በላይ ህዝብ በተገኘበት በታላቅ ድምቀት ይጠናቀቃል ሲል ኢዜአ ዘግቦታል።